ይሄ በፎቶ የምታዩት ወንድማችን ኤርሚያስ ተኬ የሚኖረውን አገር ስዊድን ስቶክሆልም፣ ዜግነት ኤርትራዊ፣ ከአዲስ አበባ እንደገባ ሁለት ወሩን ባልታወቁ ሰዎች ተጠልፎ የት እንደገባ እስካሁን ድረስ ስለማናውቅ የሆነ በአዲስ አበባ ነዋሪ ህዝብ ይሄን ልጅ ይሄን ወጣት አይቼዋለሁ የሚል ካለ እንዲተባበረን ጥያቄ እናቀርባለን። በጣም አስደንጋጭ ነው ለኛ። ስለዚህ ይሄ ወንድማችን አይቼዋለሁ የሚል ካለ በስዊድን ኤምባሲ ወይ ደግሞ በተለያየ ቦታ ለእኛም ኮንታክት ማድረግ እንደሚችል ጥያቄ እናቀርባለሁ። አመሰግናለሁ።